ባሳለፍነው የኢንግሊሽ ፉል ኮርስ ኤፒሶዳችን ላይ የአማርኛ ፊደላትን እና ቃላትን እንዴት አድርገን በእንግሊዘኛ አልፋቤት በስትክል መጻፍ እንደምንችል አይተናል። ከሀ አንስተን እስከ ፐ ድረስ ያሉትን የአማርኛ ሆሄያት ከኤ እስከ ዜድ ባሉት የእንግሊሽ አልፋቤቶች እንዴት አድርገን መጻፍ እንደምንችል በስርዓት ጠንቅቀን አውቀናል ብዬ ተስፋ አድርጋለሁ። አሁን ደግሞ በተከታይነት ከዚህ በኋላ ማክሰኞና ቅዳሜ በምንለቃቸው የእንግሊሽ ፉል ኮርስ የትምህርት ክፍሎቻችን ላይ እምናየው የእንግሊዘኛ ቃላትን እንዴት አድርገን ጠንቅቀን ፕሮናንሴሽኑን ሳንስት ማንበብ እንችላለን የሚለውን የሚያግዛችሁን ትምህርቶች የምናቀርብ ይሆናል። አብራችሁን ቆዩ። የእንግሊሽ አልፋቤትን ከዚህ በፊት አይተነዋል። 26 ሌተሮች እንዳሉ የእንግሊዘኛ አልፋቤት ላይ አይተናል እና የነሱ አልፋቤት ሳውንድ ምን ይመስላሉ? እነዚህ አልፋቤቶች ቃላቶች ውስጥ በሚገቡ ጊዜ ምን አይነት ድምጽን ይይዛሉ የሚለውን እንደ ኢንትሮዳክሽን ነው እምናየው። ከዛ በተከታታይ ባሉ ቪዲዮዎች ደግሞ ቃላቶች እንዴት እንደሚነበቡ፣ ኮንሶናንቶቹ ምን አይነት ድምጽ እንደሚይዙ፣ ቫውሎቹ ምን አይነት ድምጽ እንደሚይዙ እምናየው ይሆናል። እዚህ ጋር እንደምታዩት ከኤ እስከ ዜድ ተቀምጠዋል። ከዚህ በፊትም በተደጋጋሚ እያየናቸው መተናል። ከኤ እስከ ዜድ እነዚህን አሁን እምደግምበት ምንም ምክንያት የለም። ላስት ኤፒሶዶች ላይ ሄዳችሁ ቼክ ማድረግ ትችላላችሁ። ስለዚህ ከዚህ ውስጥ ምን ምን ብለን አይተናል? ከ26ቱ የእንግሊሽ አልፋቤት ላይ ቫውል እና ኮንሶናንት ብለን እንከፍላቸዋለን ተባብለናል። ኮንሶናንት ቫውሎቻችን እነማን ናቸው? አምስት ቫውሎች አሉን እንግሊዘኛ አልፋቤት ላይ። አምስት ቫውል እንዳሉን ተነጋግረናል። ኤ የመጀመሪያዋ ነች። ኢ ይሄንን እንግሊሽ ፉል ኮርስ እየተከታተላችሁ ያላችሁ ተማሪዎች በዚህኛው ክፍል ላይ ስለ ቫውል እና ስለ ኮንሶናንት አውቃችሁ መገኘት አለባችሁ። ቫውል ምንድነው? ኮንሶናንት ምንድነው? የሚለውን ቀደም ብለን አይተን ነው እዚህ የደረስነው። ስለዚህ የሁለቱን ቫውል የትኛው ነው፣ ኮንሶናንት የትኛው ነው የሚለውን ከማወቅም ባለፈ ቫውሎች ምንድን ነው አገልግሎታቸው፣ ኮንሶናንትስ ምንድን ነው አገልግሎታቸው የሚለውንም አዚስቴም ማወቅ አለባችሁ። አይ ከዛ ኦ ዩ ስንት ሆኑ? አምስት ሆኑ። አምስት ቫውል አሉን እንግሊዘኛ ላይ። ሰምታይምስ ደግሞ አንዳንዴ ዋይ እንደ ቫውል የምታገለግልበትም ሁኔታ አለ ብለን ተነጋግረናል። ስለዚህ አምስት ቫውል አሉኝ፣ 21 ኮንሶናንት አሉኝ ማለት ነው። ዋናው የዛሬው ትምህርታችን እሱ አይደለም። የዛሬው ትምህርታችን ኤ ቢ ሲ እስከ ዜድ ድረስ ያሉት 26ቱ ፊደላት ምን አይነት ድምጽ ይይዛሉ የሚለውን ሃይላይት ነው ማደርጋችሁ። በቀጣይ በሚለቀቁ ቪዲዮዎች ላይ ደግሞ ኮንሶናንቶችን ለብቻቸው ነጥለን፣ ቮሎችን ለብቻቸው ነጥለን በሰፊው እናያቸዋለን። ምክንያቱም እያንዳንዱ ቮሎች እነዚህ አምስቱ ቮሎች ዲፕ የሆነ ዲቴይልድ የሆነ የሳውንድ አወጣጥ ቴክኒክ አላቸው። ስለዚህ እነሱን ለየብቻ ነው የምንማራቸው። አሁን እዚህ ጋር እንድታቆልኝ የምፈልገው እዚህ ጋር ስም አላቸው አይደለ? እነዚህ 26 ሌተሮች ለምሳሌ የእንግሊዘኛ የመጀመሪያዋ ሌተር ስሟ ምን ይባላል? ኤ ይባላል። የእንግሊዘኛ የመጨረሻው ሌተር ስም ዜድ ይባላል አይደለ? ስለዚህ መጠሪያ ስማቸውን ከሚፈጥሩት ድምጽ ጋር ማምታታት የለባችሁም። ድምጻቸውና ተግባራቸው የተለያየ ሊሆንም ላይሆንም ይችላል። ለምሳሌ ኤ ስሟ ማን ነው? ኤ ነው አይደለ? ኤ ግን ተግባሯ ኤ ላይ ሆን ይችላል። እንደ ኤግዛምፕል እንይ። ከዚህ በፊት ያየናት የሆነች ቃል ነበረች፣ ፒ ኤ ኤል ብዬ ጽፌ ትዝ ይላችኋል? ፒ ኤ ኤል። አሁን ኤ ዛች ጋር እንደ ስሟ ቢሆን ተግባሯ ኤ ዚች ጋር የገባችው ተግባሯና ስሟ ተመሳሳይ ቢሆን፣ ለምሳሌ ስሟ ኤ ነው አይደለ? ስሟ ኤ ከሆነ ፔል ነው ብዬ ማንበብ የነበረብኝ፣ ምክንያቱም እዚች ጋር ኤ ስለሆነች ማለት ነው። ስለዚህ ስሟና ተግባሯ አንድ አይደለም። ይሄ የሚነበበው ፔል ሳይሆን ፓል ተብሎ ነው የሚነበበው አይደለ? ፓል። ይሄንን ከምን ጋር አሶሽየት ማድረግ ይቻላል? የሰው ልጆች ያው ስንወለድ ስም ይሰጠናል። ወደዚች ምድር ስንመጣ ሁላችንም ስም ይዘን እንመጣለን። ወደዚች ምድር ስንመጣ ቤተሰቦቻችንን ስም ያወጡልናል። ስማችንና ተግባራችን ግን አንድ ላይሆን ይችላል። ለምሳሌ እኔ የማውቀው ሀብታሙ የሚባል ልጅ አለ። ስሙ ሀብታሙ ነው፣ ኑሮው ግን እንደዛ ነው ማለት ላይሆን ይችላል። ይሄ እንደ ምሳሌ ነው የሰጠኋችሁ። ስምና ተግባር የተለያዩ ነገሮች ሊሆኑ ይችላሉ እያልኳችሁ ነው። ስለዚህ ገና ለገና ስሙ ሀብታሙ ስለሆነ ኑሮውም ላይ ሀብታም ነው ማለት አይደለም። ስሙ ሌላ ነው፣
ተግባሩ ሌላ ነው። የሚኖረው ህይወት ሌላ ለየቅል ሊሆን ይችላል። መጠሪያና ኤግዛክትሊ ያለው ነገር የተለያየ ሊሆን ይችላል። እንደዛው ሁሉ እዚህ ጋር ይቺ ቃል አይ ሚን ይቺ ፊደል መጠሪያዋ ኤ ይሁን እንጂ ተግባሯ ደግሞ ኤ ላይ ይሁን ይችላል። እንደ ስሟ ቢሆን ተግባሯ ፔል ነበር እዚህ ጋር ብዬ ማንበብ የነበረብኝ። ለምሳሌ ሌላም ኤግዛምፕል እዚህ ጋር ባስቀምጥላችሁ ሰው ስሙን ሲጽፍ ለምሳሌ ሰው ስሙን ሲጽፍ አቤል ብለህ ጻፍ ሲባል እንደዚህ ያደርግ አቤል ከቢቀጥሎ ቤ ለማለት ኤን ነው መጠቀም ያለብኝ ብሎ ሊያስብ ይችላል። አቤል ብሎ ለመጻፍ እንደዚህ ቢጽፍ ትክክል አይደለም። ስሟ መጠሪያዋ ኤ ይሁን እንጂ ተግባሯ ኤ ላይሆን ይችላል ማለት ነው። ብዙ አይነት ተግባር አላት። እሱንም እናየው ደግሞ መቼ ነው ኤ ኢ ኦ እና ዩ ቫውሎቻችን ናቸው ብለናል። እያንዳንዱ ቫውሎች የተለያየ ተግባር አላቸው። ተመሳሳይ ተግባር አይደለም ሁሉ ያላቸው። ለምሳሌ እዚህ ጋር ፓል ተብሎ ይነበባል። እዚች ጋር ደግሞ አሁን ኤም ብቻዋን ነው የምናያት። ልደርድርላችሁ ወደታች ከስር ከስሩ ቲክ ማድረገው ኤ ላይ ነው። ለምሳሌ ሶስቱን እኔ እዚች ጋር አሁን ምንድነው ፒ ኮንሶናንታችን ነው ቫውላችን አይደለም። ኤን ኮንሶናንታችን ነው። በሁለት ኮንሶናንቶች መሃል ነው ኤ መጣችሁ። ኤ ሲነበብ ለምሳሌ ፓል ተብሎ ይነበባል። እዚህ ጋር ደግሞ ኤ ተመሳሳይ ነች ከላይኛው ጋር። ከዚህኛው ኮንሶናንት ከኤል አጠገብ አንድ ሌላ ኢ የምትባል ቫውል ተጨምራለች። በዚህ ሰዓት ምን ሆነ? ፔል ተብሎ ተነበበ። እዚህ ጋርስ ምንድነው የሆነው? ኤል ወደ ጥግ ሄደችና መሃል ላይ ዩ የምትባለዋ ቫውላችን የገባችው አይደለም። በዚህ ጊዜ ደግሞ ፖል እዚህ ጋር ፓል፣ ፔል፣ ፖል። ስለዚህ ሶስቱም ጋር ኤ ቁጭ ብላለች አይደለም። ነገር ግን የተለያየ ተግባር እየሰጠች ነው የመጣችው ማለት ነው። ስለዚህ ስለ ቫውል ተግባራት ስለሚፈጥሩት ድምፅ ለብቻው እመጣበታለሁ በሌላ ቪዲዮ። ዛሬ እንደ መግቢያ እንደ ኢንትሮዳክሽን ነው የምናየው። የእንግሊሽ አልፋቤት ሳውንዶችን በምን መልኩ ማጥናት እንዳለባችሁ ኢንትሮዳክሽን ነገር ነው የምሰጣችሁ። በቀጣይ ቪዲዮ ላይ ኮንሶናንቶቹን ለብቻቸው፣ ኮንሶናንት የሚባሉት እነማን ናቸው? ያልተከበበባቸው ኤ ኢ አይ ኦ ዩ፣ ከነሱ ውጭ ያሉት ቢ ሲ ዲ ኤፍ ያልተከበባቸው ኮንሶናንት ናቸው። ኮንሶናንቶቹ ለአራት ይከፈላሉ፣ በድምጻቸው መሰረት ማለት ነው። በድምጻቸው መሰረት ለአራት ይከፈላሉ። እነሱን ደግሞ ይሄንን አጥፍቼ እነሱን ደግሞ ለማየት እንሞክር። ኮንሶናንት ስንት ኮንሶናንት አሉኝ? እንግሊዘኛ ፊደል ላይ 21 ኮንሶናንት አሉኝ። እነዚህን 21 ኮንሶናንት ለአራት ልከፍላቸው ነው። በምን? በሚሰጡት ድምጽ አማካኝነት። በሚሰጡት ድምጽ አማካኝነት ለስንት ይከፈላሉ? ለአራት ይከፈላሉ። የመጀመሪያው ኮንሶናንትስ ዊዝ ኦንሊ ዋን ሳውንድ። ስለ እያንዳንዱ እመጣበታለሁ አሁን ላይ፣ ችግር የለውም ግር ቢላችሁ። የመጀመሪያው ኮንሶናንትስ ዊዝ ኦንሊ ዋን ሳውንድ ወይ ደግሞ ኮንሶናንትስ ዊዝ ኤ ሲንግል ሳውንድ ማለት እንችላለን። አንድ ድምጽ ብቻ የሚሰጡን ኮንሶናንቶች አሉ፣ እንመጣበታለን። ሁለተኛው ደግሞ ኮንሶናንትስ ዊዝ ሞር ዛን ዋን ሳውንድ። ይሄ ደግሞ ምንድነው ከላይኛው የሚለየው? የላይኞቹ ኮንሶናንቶች ኮንሶናንት የምንላቸው 21 እንደሆነ አሁንም እንዳትረሱ። ኮንሶናንቶች የላይኞቹ አንደኛ ላይ የከፈልናቸው ኮንሶናንቶች አንድ ድምጽ ብቻ ነው የሚሰጡት። የሚሰጡት ድምጽ ስንት ነው? አንድ ድምጽ ብቻ ነው የሚሰጡት። ሁለተኛ ላይ የመደብናቸው ደግሞ ኮንሶናንቶች ዊዝ ሞር ዛን ዋን ሳውንድ ከአንድ በላይ ሳውንድ፣ አንድ ፊደል ሆነው ግን ከአንድ በላይ ሳውንድ መስጠት ይችላሉ። ስለ እነሱ እናያለን። ሶስት ኮንሶናንት ኮምቢኔሽንስ የምንለዋል። ኮንሶናንት ኮምቢኔሽንስ እዚህ ጋር ደግሞ ኮምቢኔሽን ምን ማለት ነው? ጥምረት ማለት ነው። አንድ ላይ መሆን አይደለ? ኮምባይን ማለት አንድ ላይ መሰብሰብ፣ አንድ ላይ መሆን ማለት ነው። ስለዚህ ኮንሶናንቶች ሁለት ኮንሶናንቶች አንድ ላይ በሚመጡ ጊዜ እንመጣበታለን። ኤግዛምፕል እያየን ስንሄድ ክሊር ይሆንላችኋል። አራት
silent consonants የሚባሉ አሉ። አጋጥሞቹ ያቃሉ እነዚህ በሙሉ በኤግዛምፕል ስናያቸው በደንብ ክሊር ይሆኑላችኋል። silent consonant የምላቸው ደግሞ እነዚህ consonantዎች አራተኛ ላይ መደብናቸው consonantዎች ቃል ውስጥ በሚመጡ ጊዜ silent ናቸው። አይነበቡም ድምጽ pronounce አይደረጉም silent ይዋጣሉ ማለት ነው። ስለዚህ እነዚህን አራቱን በኤግዛምፕል ለማየት እንሞክር። consonants with only one sound ይሄ ከአንዱ consonantዎች ውስጥ እዚህ ውስጥ የሚመደቡት consonantዎች አንድ ድምጽ ብቻ የሚሰጡ consonantዎች ናቸው። አንድ ድምጽ ብቻ የሚሰጡ consonantዎች ለምሳሌ ቢ ቮውልሽ consonant መጀመሪያ እሱ ለዩ ቢ consonant ነች አይደለ? ለምን ቮውል የሚባሉት ከ26ቱ ሌተሮች ውስጥ አምስቱ ብቻ ናቸው ብለናል። እናማ ኤ ኢ አይ እና የመጨረሻዋ ዩ አምስቱ ከአምስቱ ውጪ ያሉት በሙሉ 21ዱ consonant ናቸው። ስለዚህ ቢ ደግሞ እዛ ውስጥ ነው የምትገኘው። ቢ consonant ነች የምትሰጠን ደግሞ አንድ ሳውንድ ብቻ ነው። የትኛውም ቃላት ላይ ቢን ብታያት የምትሰጠው በ የበቤት ድምጽ ነው። በአማርኛው በ ቡ ቢ ባ ቤ ብ ቦ ብለን በአማርኛ ሰባት ሆሄያት ድምጾች አሉና አይደለ? እነሱን ድምጾች ነው የምትሰጠኝ። ለምሳሌ ቦል ልችላለው ቢግ ልችላለው ሪበን ልችላለው። ስለዚህ እዚህ ጋር ቢዎች አሉኝ አይደል? እዚህ ጋር ቢያለኝ እዚህ ጋር ቢያለኝ ሁሉም በ የሚል ድምጽ ነው ያላቸው። በአማርኛው በ የበቤት ድምጽ ነው ያላቸው። ሁሉም ሪፕረዘንት የሚያደርጉት ድምጽ ቢ የቢ ነው። ሁሉም ሪፕረዘንት የሚያደርጉላችሁ ድምጽ የበ በአማርኛው በ ቡ ቢ ባ ቤ ብ ቦ እምንለው የዚህ የድምጽ ክፍል አለ አይደለ? እሱ ነው ሪፕረዘንት የሚያደርጉት። ስለዚህ የዚህ አይነት consonantዎች አንድ ድምጽ ብቻ ነው የሚሰጡን ማለት ነው። ሁለተኛውን ኤግዛምፕል ሰጣችሁ ይሄን እዚህ ጋር ምን እንዳልኩኝ ይገባችኋል። ሁለተኛውን ኤግዛምፕል ሰጣችሁ ለምሳሌ ሁለተኛው ላይ ደግሞ ያሉት consonantዎች ከአንድ በላይ ድምጽ ይሰጣሉ። ቢ አንድ ብቻ ድምጽ ነው የሚሰጠው ብለናል አ ሁለተኛው ላይ ደግሞ አንድ ኤግዛምፕል ልወስድና ከአንድ በላይ ድምጽ ሲሰጡ ታያላችሁ። ለምሳሌ ለሁለተኛው ሲን እንውሰዳት። ሲ ሞርዛን ዋን ሳውንድ የምትሰጥ consonant ነች። ሲ በመጀመሪያ ደረጃ consonant ነች ከ21 ውስጥ ነው የምትገኘው። የምትሰጠን ድምጽ ደግሞ አንድ ብቻ አይደለም እንደ ቀድሞ እንደ ቢ አንድ ድምጽ ብቻ አይደለም የምትሰጠን ከአንድ በላይ። ኤግዛምፕል ልስጣችሁ። እዚህ ቃል ላይ ሲ የምትላለች አይደለ? ሲ አለች። ሁለተኛው ጋር ደግሞ እዚህኛው ጋርስ? እዚህ ጋርም ሲ አለች አይደለ? የሁለቱም ጋር የምትሰጠው ድምጽ አንድ ነው አይደለም? የመጀመሪያው ጋር ስናነበው ምን ብለ ነው ምናነበው? ሴንተር አይደለ? ሴንተር በአማርኛው ሰ ሱ ሲ ሳ ሴ ስ ሶ የሚባለው የሆሄያት ክፍል ውስጥ ነው ድምጹ ያለው። የመጀመሪያው ኤስ የምትለው አይነት ድምጽ ነው የምትሰጠኝ። ሴንተር ስል የኤስ ቤትን ድምጽ ነው የምትሰጠኝ። ሁለተኛውስ ምን ብዬ ነው ማለት? የኤስ ቤት ድምጽ አይደለም እዚህ ጋር ያለው። ይሄ የሚነበበው ሳር ተብሎ አይደለም። አንድ ድምጽ ብቻ ቢኖራት ሳር ቢ ተብሎ ነበር የሚነበበው። የምትነበበው እዚህ ጋር ካር ተብላ ነው አይደለ? ካር። ስለዚህ የኬ አይነት ድምጽ መጣ ማለት ነው እዚህ ጋር። እዚህ ጋር ሲ የኤስ አይነት ድምጽ ነው የምትሰጠኝ ሴንተር ስል፣ እዚህ ጋር ደግሞ ካር ስል የኬ ቤትን ድምጽ ነው የምትሰጠኝ ማለት ነው። ምን ማለት ነው? በሌላ ቋንቋ ይቺ ኮንሶናንት ከአንድ በላይ ሳውንድ እየሰጠች ነው ማለት ነው። ሲ ከአንድ በላይ ሳውንድ፣ አንደኛው ሳውንዷ ማን ነው? የኤስ ቤት ነው። ሁለተኛ ሳውንዷ ማን ነው? የኬ ቤት ነው፣ በአማርኛ ከ የምንለው ማለት ነው። ስለዚህ የዚህ አይነት ኮንሶናንቶች ኮንሶናንትስ ዊዝ ሞር ዛን ዋን ሳውንድ የሚሰጡ ናቸው ማለት ነው። አንድ ኤግዛምፕል እዚሁ ላይ ልጨምርላችሁ። ጂ ጂን ታቋታላችሁ። ኮንሶናንታችን ነች አይደለ? ጂ ኮንሶናንት ማለት ተነባቢ የምንላቸው ናቸው በአማርኛ ተነባቢ። ጂ ኮንሶናንታችን ነች፣ ፕላስ ደግሞ ከአንድ በላይ ሳውንድ ነው የምትሰጠው። ከአንድ በላይ ሳውንድ ትሰጣለች። ለምሳሌ ይሄኛውን እዩት። እዚህ ውስጥ ጂ አለች፣ አቅ ፊደሉ አለች አይደለ? አንድ ደግሞ ሌላ ኤግዛምፕል ልስጣችሁ። እነዚህን ሁለት ቃላቶች እኔ ሁለቱንም ቃላቶች ታውቋቸዋላችሁ ብዬ አስባለሁ። የመጀመሪያው ምን ይላል ሲነበብ? ግሮ ሲነበብ ግሮ ማደግ ማለት ነው። ግሮ ማለት ሁለተኛውስ የሀገር ስም ነው አይደለ? ግሮ ስንል እዚች ጋር በአማርኛው የገቤት ድምጽ ነው የምትሰጠን። ገ ጉ ጊ ጋ ጌ ግ ጎ የሚባለው የድምጽ ክፍል አለ አይደለ? የእሱን ድምጽ ነው የምትሰጠኝ። ግሮ ስል እሱን ድምጽ ነው የምትሰጠኝ። ሁለተኛውስ
ጀርመኒ ነው ምለው አይደለ? ጀርመኒ አይደለም የገቤት ድምጽ አይደለም እዚህ ጋር ያላት ጀርመኒ ነው ምለው። ስለዚህ እዚች ጋር ደግሞ የጀ በአማርኛ የጀ ቤት ድምጽ ነው እየሰጠችኝ ያለችው። እዚህ ጋር እንደምታዩት it is a consonant that gives a sound that is more than one. ስለዚህ g የምትባለው ኮንሶናንታችን ከአንድ በላይ ድምጽ የምትሰጥ ኮንሶናንት ነች ማለት ነው። እዚህ ጋር clearly ማየት ትችላላችሁ። እዚኛው ጋር grow ስል የገቤት ድምጽ ነው። እዚህ ጋር ደግሞ ጀርመኒ በሚል ጊዜ ደግሞ ጀቤት ያለ ድምጽ ነው ማለት ነው እየሰጠችኝ ያለችው። አይ ሆፕ አሁን ክሊር ሆኖላችኋል ብዬ አስባለሁ። በዛሬው ቪዲዮአችን እንደነገርኳችሁ ሃይላይት ነው ያደረኳችሁ ያለውትኝ እንደ መንደርደሪያ እንዲሆናችሁ ነው እንጂ የእንግሊዘኛ ቃላትን እንዴት አድርጋችሁ ማንበብ እንዳለባችሁ በተከታታይ በዲቴል እንገባበት ይሆናል። ስለዚህ ዛሬ ሃይላይት መንደርደሪያ ማወቅ ያለባችሁ ኮንሶናንቶች ምን ይመስላሉ፣ ኮንሶናንትስ ምን አይነት ድምጽ ይሰጣሉ ምናምን የሚሉት እንደ ሃይላይት ነው። በቀጣይ ቪዲዮ ላይ ስለ ኮንሶናንት ለብቻው እነዚህን እያብተነተንን ኮንሶናንትስ ዊዝ ኦንሊ ዋን ሳውንድ ብለን አይደለ እነዚህ ዋን ሳውንድ ከ21 ውስጥ እነማን ናቸው የሚሉትን እያንዳንዱን እየዘረዘርን እናያለን። ኮንሶናንትስ ዊዝ ሞር ዛን ዋን ሳውንድ እዚህ ጋር አሁን ሁለት ኤግዛምፕል ላይ ያየነው ማና ማን ሲን እና ጂ ሌሎችም አሉ። አንድ ሰባት አካባቢ ነው ያሉት ከአንድ በላይ ድምጽ የሚሰጡ እነማን ናቸው እንዴት መለየት እንችላለን፣ የትኛው ጋር ሲገቡ ነው። ሲ ለምሳሌ ሁለት ድምጽ አላት አይደለ? የኤስ እና የኬ አይነት ድምጽ ትሰጠናለች ብለናል። የኤስ አይነት ድምጽ የምትሰጠው መቼ ነው፣ የኬ አይነት ድምጽ የምትሰጠው መቼ ነው የሚለውን እሱን በሰፊው እናያለን በቀጣይ ቪዲዮ ላይ። ኔክስት ኮንሶናንት ኮምቢኔሽን። አሁን ከሁለቱ ትንሽ ይለያል። ይሄ የምናወራው ስለ ኮንሶናንቶች ኮምቢኔሽን ነው። ኮንሶናንቶች ያለ ቮወል አንድ ላይ የሚመጡበት ጊዜ ለምሳሌ ቢግ በሚል ጊዜ ከዚህ ውስጥ ማን ነው ኮንሶናንት የመጀመሪያ? እስቲ ሶስት ፊደላት አሉ አይደለ? ቢ አይ ጂ። ከሶስቱ ፊደላት ውስጥ ኮንሶናንቱ መጀመሪያ ላይ ይዩልኝ። ኮንሶናንቱ ቢ እና ጂ ነው። ኮንሶናንቶቹ ቢ እና ጂ ናቸው። አይ ቮወል ነች አይደለ? እዚህ ጋር እንትኑን ካያችሁት መጀመሪያ ላይ ኮንሶናንት መጣ፣ ቀጥሎ ቮወል መጣ፣ ቀጥሎ ኮንሶናንት። እንደምታዩት ከሆነ ኮንሶናንቶች በተከታታይ አልመጡም አይደለም፣ መሀላቸው ላይ ቮወል ገብቷል። ስለዚህ አሁን እዚህ ጋር ኮንሶናንት ኮምቢኔሽን በሚለው ላይ ለምሳሌ ሲና ኤች ያችሁ፣ እነዚህ ሁለት ፊደላት ኮንሶናንት ናቸው አይደለም? ሲም ኮንሶናንት ነው፣ ኤችም ኮንሶናንት ነው፣ ቮወል አይደለም። ስለዚህ ኮንሶናንት ኮምቢኔሽን ማለት እንችላለን። ከዛ ቃል መስረት፣ ይሄን ቃል አንብቡት። ምን ይላል? ቼር ቼር ነው የሚለው አይደለ? ስለዚህ አሁን ኮንሶናንት ኮምቢኔሽንን ማየት የፈለኩትኝ ኮንሶናንት ኮምቢኔሽንን እንድናይ የፈለኩትኝ ዋነኛው ዓላማ ይሄ ምንድነው? ሲ እና ኤች ለየብቻ ስናያቸው ሲ የምሰጠን ድምጽ ቅድም ካያችሁት ኤስ እና ኬ የሁለት አይነት ድምጽ ነው የምሰጠን አይደለ? ኤች ደግሞ ለምሳሌ የሃቤት ድምጽ ነው የሚሰጠኝ። እዚህ ጋር ለምሳሌ ሃው እያልኩኝ ነው አይደለ? ሃው። ስለዚህ የሃቤት ድምጽ ነው የሚሰጠኝ። ስለዚህ ሲ ሌላ ድምጽ ነው የምሰጠው፣ ኤች ሌላ ድምጽ ነው የምሰጠው። ግን እነዚህ ኮንሶናንት ኮምቢኔሽን አንድ ላይ በሚመጡ ጊዜ ሲና ኤች አጠገብ ለአጠገብ አንድ ላይ በሚመጡ ጊዜ ምን የሚል ድምጽ ፈጠሩ? ቼር፣ የቼ ቤት ድምጽ ፈጠሩ ማለት ነው። እያያችሁ ነው። ስለዚህ ኮንሶናንት ኮምቢኔሽን የምንላቸው ሁለት ኮንሶናንቶች አንድ ላይ የሆኑና ሌላ አዲስ ድምጽ ይፈጥራሉ። እነዚህ ሲና ኤች ለየብቻ መጀመሪያ ላይ ሲ ለብቻ ሌላ ድምጽ ነበር የምፈጥረው፣ ኤች ሌላ ድምጽ ነበር የሚፈጥረው። አሁን ላይ ግን አንድ ላይ ሆኖ ቸ የሚባል ድምጽ ፈጠሩ ማለት ነው። ስለዚህ እነዚህንም ማወቅ ይጠቅማችኋል። የተለያዩ ኮንሶናንቶች ኮምባይን ሆነው አዲስ ድምጽ በሚፈጥሩ ጊዜ የሚፈጥሩትን ድምጽ ማወቅ አለባችሁ ለትክክለኛ ንባብ ማለት ነው። የመጨረሻውና አራተኛውን እኔ ሳይለንት ኮንሶናንት። ሳይለንት ኮንሶናንትን ከዚህ በፊት ታውቋቸዋላችሁ አምሹር። ስለ ሳይለንት ኮንሶናንት የሚዋጡ ኮንሶናንቶች ናቸው የሚዋጡ። ለምሳሌ ከሚዋጡ ኮንሶናንቶች ውስጥ ኬ እዚህ ጋር ለምሳሌ ስናነበው ኬ እዚህ ጋር ትዋጣለች። ኖ ብዬ ነው የማነበው አይደለ? ኖ። ስለዚህ እዚች ጋር ኬን አጥፍቻታለሁ ማለት ነው። ምክንያቱም ኬ የከቤት ድምጽ ነበር የነበራት፣ ግን እዚህ ውስጥ ከሚባል ንባብ የለም፣ ከሚባል ፕሮናንሴሽን የለንም እዚህ ውስጥ። ስለዚህ እዚች ጋር ሳይለንት ሆናለች ማለት ነው። እንደዚህ ሁሉ ሌሎችም ሳይለንት የሚሆኑ ኮንሶናንቶች አሉ። አሁን ከ26ቱ የኢንግሊሽ አልፋቤት ውስጥ 21ዱ እነማን ናቸው? ኮንሶናንት ናቸው። ኮንሶናንቶች ደግሞ ለአራት እንደሚከፈሉ አይተናል። እነዚህ ኮንሶናንቶች መጀመሪያ ላይ ያየናቸው they have only a single sound አንድ ሳውንድ ብቻ የሚሰጡ የኮንሶናንት አይነት ናቸው። ሁለተኛው ደግሞ ከአንድ በላይ ድምጽ የሚሰጡ ናቸው። ሶስተኛው ደግሞ ሁለት ኮንሶናንቶች አንድ ላይ ኮምባይን ሆነው ኮንሶናንት ኮምቢኔሽን የምንለው ሌላ አዲስ ድምጽ የሚፈጥሩ ጊዜ ነው። ሲ እና ኤች አንድ ላይ ሆኑና ቼር የሚል ለምሳሌ የቸቤት ድምጽ ይሰጡናል። ፋይናሊ አራተኛ ሳይለንት ኮንሶናንት የምንላቸው ኮንሶናንቶቹ አንዳንድ ቃላት ላይ ፕሮናውንስ አይደረጉም፣ ዝም የምንላቸው
የምንውጣቸው ድምጾች አሉ ማለት ነው። ስለዚህ በቀጣይ ቪዲዮ አሁን ዛሬ ይሄ ሃይላይት ነው ያደረኳችሁ ኮንሶናንት ዊዝ ኦንሊ ዋን ሳውንድ የሚለው ውስጥ በጣም ብዙ ናቸው። ከ21 ውስጥ 10 ምናምኑ አንድ ድምጽ የሚሰጡ ናቸው። 7 አካባቢ ደግሞ ከአንድ በላይ ድምጽ የሚሰጡ ናሉ። ስለዚህ ስለ እያንዳንዱ በቀጣይ ቪዲዮ እናያለን። ስለ እያንዳንዱ ዛሬ ሐሳቡን እንድታውቁት ያህል እያስተማርኳችሁ ያለሁትኝ። ስለዚህ ስለ 21 ኮንሶናንቶች በዚህ መልክ ቀጣይ ላይ በሰፊው እናያለን። በተለይ ደግሞ በጣም ፎከስ እናደርጋት ይችኛዋን ነው፣ ሁለተኛዋ ነው። ኮንሶናንትስ ዊዝ ሞር ዛን ዋን ሳውንድ እምትለዋ ላይ በጣም ፎከስ እናደርጋለን። ምክንያቱም እሷ ነች ሰውን ብዙም ግራ የምታጋባው። ስለዚህ እሷን በሰፊው እናያለን። 21ዱን ኮንሶናንቶች በዚህ መልኩ እንደምናይ ካወቅን የተቀሩን 5 ፊደላት እነማን ናቸው? ቫውል ተብሎ ይጠራሉ አይደለም? እነሱ ደግሞ በጣም ጠቃሚ ትክክለኛ የእንግሊዘኛ ንባብ እንዲኖራችሁ የሚያደርጉ ቫውሎች አናባቢ ነው የምንላቸው አይደለም? ስለዚህ አናባቢዎች ስራቸው ምንድን ነው? ኮንሶናንቶችን ማናበብ ነው። ቫውል አናባቢ ይባላሉ አይደለም? ከዚህ በፊትም አይተናችኋል። ለዛ ነው በሃይላይት የማልፋቸው። ለምሳሌ ሲ ብቻውን ባደርጋት ድምጿ ምንድን ነው አናውቀው። ማለት ከቤት ወይ ሰቤት እንደሆነች እናውቃለን፣ ግን ምን አይነት ድምፅ ልታወጣ እንደፈለገች አንረዳም። ለምሳሌ ኤ የምትል ቫውል ሲጨምርባት ካ ካ የሚል ድምፅ ያገኘችው ኤ በመምጣቷ ነው። ስለዚህ ኤ ማናበብ ነው ተግባሯ። ቫውሎች ማናበብ ነው ተግባራቸው ማለት ነው። ስለዚህ ቫውሎች በጣም ጠቃሚ ናቸው የእንግሊዘኛ ቃላት ላይ። እንግሊዘኛ ቃላቶች በጣም ብዙ ሺ ናቸው አይደለም? የእንግሊዘኛ ቃላት ላይ ቫውል የሌለበት ቃል የለም። ቫውል እነዚህ 5ቱ ማለት ናቸው፣ ኤ፣ ኢ፣ አይ፣ ኦ፣ ዩ። የእንግሊዘኛ ፊደል ላይ እና ደግሞ ስድስተኛ ደግሞ አንዳንዴ ዋይ ትሆናለች ብለናል። ይቺ ዋይ እንደ ስፔሻል ቫውል ያት። ከነዚህ ውስጥ አንዱ የሌለበት ቃል እንግሊዘኛ ላይ አይገኝም። ካር ስትሉ ኤ አለች። እዚህ ለምሳሌ እዚህ ጋር 3 ቃላቶችን አስቀምጫለሁ። እንግሊሽ የሚለው ጋር ኢ አለች፣ አይ አለች። ስለዚህ ከነዚህ ውስጥ አንዱ እንኳን ቢያንስ ይኖራል። አልፋቤት የሚለው ጋር ኤ አለች፣ ኤ አለች፣ እዚህ ጋር ድጋሜ ኤ አለች። ሳውንድ የሚለው ጋር ኦ አለ፣ ዩ አለ፣ ኦ አለ። ስለዚህ የእንግሊዘኛ ሁሉም ቃላት ጋር ብትሄዱ እነዚህ ከስድስቱ ቫውሎች ውስጥ አንደኛው ይኖራል ማለት ነው። እነዚህ ከሌሉ ቃላት መመስረት አይቻልም፣ ቃላቶች መቆም አይችሉም። አሁን በቀጣይነት ቅድም ስለ ኮንሶናንቶች አይተናል አይደለ? በቀጣይ ቪዲዮም ስለ ኮንሶናንቶቹ በሰፊው እናያለን ብዬ ቃል ገብቻለሁ። በማስከተል ደግሞ እነዚህ በጣም ጠቃሚ ናቸው። እነዚህን ደግሞ ለእያንዳንዳቸው ለኤ ሰፓሬት ቪዲዮ፣ ለኢ ሰፓሬት ቪዲዮ፣ ለአይም፣ ለኦም፣ ለዩም፣ ለዋይም ሰፓሬት ቪዲዮ ለብቻቸው እየሰራን እናያለን። ምክንያቱም ኤ እንደምታዩት ስሟ ኤ ይበል እንጂ ተግባሯ ግን በጣም ብዙ ነው። አንዴ ኦ የሚል አይነት ድምፅ ልትፈጠር ትችላለች። ለምሳሌ ይሄንን እዩት፣ ኤ አለች። እዚህ ጋር ኤል ኤል ላድርግ ስናነበው የኦ ድምፅ ነው ያለው መሀል ላይ። ኮል ኮ ስል ኦ ነው ውስጡ ያለው አይደለ? እንዴት የኦ ድምፅ ፈጠረች? ስለዚህ ኤ ሆና የኦ ተግባር እየሰራች ነው ማለት ነው። ስለዚህ ኤ ብዙ ተግባራቶች አላት። ኢም እንደዛው። ኢ ለምሳሌ ፔት እላለሁ አይደለም? እዚህ ጋር የኤ ድምፅ ሰጠችኝ። እዚች ጋር ደግሞ ፒል። ስለዚህ የተለያየ ድምፆች እየሰጠች ትወርዳለች። አይም እንደዛው። ለምሳሌ አይ ደግሞ እዚች ጋር ይሄ ዊን ነው አይደለም? ደብሊው አይ ኤን ዊን። መጨረሻ ላይ ኢብስ ጨምርበት ዊን ነው አሁንም አይደለም፣ ዋይን ይሆናል ማለት ነው። ዋይን። ስለዚህ ይሄኛው አሁን ዲም ነው የሚለው፣ ዲም። ኢስ ጨምርበት ዳይም። ስለዚህ አይም የተለያየ ድምፆች እየሰጠችን ትወርዳለች ማለት ነው። ኦም እንደዛው። ኦም የተለያዩ ድምፆችን ትሰጣለች። ኦም። ስለዚህ እነዚህን በጣም ጠንቅቆ ማወቅ ያስፈልጋል። ለትክክለኛ የእንግሊዝኛ ንባብ እነዚህን በደንብ ማወቅ ያስፈልጋል። ያለበለዚያ ያምታቷቸዋል ማለት ነው። በቀጣይነት እነዚህን ነው የምናየው ሰሞኑን ማለት ነው። ማክሰኞና ቅዳሜ ነው እንግሊሽ ፉል ኮርሳችን በመደበኛነት የሚለቀቀው። ከዛ በመሀል በመሀል ደግሞ ሌሎች የግራመር፣ የስፖክን፣ የቮካብላሪ ትምህርቶችን በመሀል ጣል ጣል እናደርጋለን ለሚፈልጉት። ይሄ እንግሊሽ ፉል ኮርስ ግን በጣም ጠቃሚና በጣም አስፈላጊ ነው። ከዚህ በፊት የተማራችሁን ሳትማሩ ከዚህ በኋላ ያሉትን ባትከታተሉ ይመረጣል። እያንዳንዱን ኤፒሶድ በስርዓት እንድትከታተሉት ያስፈልጋል። አንዱን ኤፒሶድ እየዘላችሁ ሌላ ኤፒሶድ ማየት ኮንፊዥን ሊፈጥርባችሁ ይችላል። ለምሳሌ ዛሬ ስለ ቫውልና ስለ ኮንሶናንት ጠልቄ አልገባሁም አይደለም? ቫውሎችና ኮንሶናንቶችን ምክንያቱም በቀደሙት ኤፒሶዶች ላይ በስርዓት አይተናቸዋል። እዛ ላይ በሰፊ ሁኔታ እነሱን አይተናል። ለዛ ነው እዚች ጋር በሃይላይት የማልፋቸው በስርዓት ገብቼ የማለያቸው ማለት ነው። ስለዚህ እንግሊሽ ፎር ኮርሳችንን ከኤፒሶድ 1 ከክፍል 1 ጀምሮ መከታተል ትችላላችሁ። በቀጣይነት
consonants with more than one sound. Consonant ሆኖ ከአንድ በላይ ድምጽ የሚሰጡትን እነሱን በሰፊው እናያለን። እስከዛ ድረስ መልካም ጊዜ እመኝላችኋለሁ። ቴንክ ዩ